ከማሸነፍ የሚገታይ ማንም የለም ነው የሚለው። ከ300 ሜትር ከተነሳ የፈለገ ሰው ቢመጣ እሱን አይቀድመው። ለኢትዮጵያውያን እንደፋል ስፖርት እንዲቆጠር ያደረገው 10000 አመት ሲሙርት ፍጥር ነው። ብሔራዊ ጀግና ብሎ መሰየም ይቻላል። ላብ ቀርቶ ደም ነው ያንጠፈጠፉት ለሀገራቸው። አንድ ነገር ለሀገሩ ለማድረግ ይፈልጋል። አየራሉ በር ሁሉ አተጋም ተመስጥ እስከ መባል ድረስ የተደረሰ ደረጃ አቆለ። በክብር መያዝ አለባቸው። በጣም ትልቅ ባለውታ ቢያንስ እንደው ትኩረት ማግኘት አለበት። ምሩጽ ይፍጠር ሁሌም በርቶ መስራት የሚያምን አትሌት ነበር። ከድል በኋላ መዘናጋት በምሩጽ ይፍጠር መርህ ፍጹም የተሳሳተ አስተሳሰብ ነው። ነገል ላይ ፍልሚያ ሜዳ ነው ብሎ ማሰብ ለዚያም የመጥን ዝግጅትና ለምምድ መስራት የምሩጽ መለያ ባህሪ መሆኑንም ብዙዎች መሰክሩለታል። መሸነፍን የማይወድ እልህኛ ሰው ነበር እና ሻምበል ምሩጽ በእውነት እኔ ለኢየሱስ እንትን ለመንገር ብዙ ጊዜ አብረን ነበር እንሰራው። እሱም ይፈልገኛል እኔም እየፈለኩ ደብረ ዘይት ድረስ እየሄድኩ ሰራ ነበር። ብርቱ ሰው ነው። በኑሮ በቃ ያው ችግር ስለሆነ ያው ይህናል ተገቢው ምግቡ እንኳን የሚደርሰው አይመስለኝም። ምን መገብ አይመስለኝም። ግን ባለው ስሜት እና ደግሞ ያን ጊዜ እንዳሁኑ ወጣት አልነበረም። ትንሽ እድሜውም ከፍ ያለ ነበረ እና ግን በጣም ብዙ ውጤቶች ነው ያስመጣው በየአገሩ እየዞረ። እንደ ማንኛውም አትሌት አሁን እንደምናያቸው አትሌቶች ትራክ ላይ ሮጦ አይደለም ያሸንፍ። አዲስ አበባ ስትሄዶ አሸዋ ነው፣ ጠጠር ላይ እየሮጠ ትራክ ላይ ያሸንፍ ነበር። ይሄ የእሱን ጠንካራነት ነው ያሳየ ነው። በምሩጽ ይፍጠር ቋንቋ ስለ አየር ምናምን አይታወቅም። ለምሳሌ እኛ ዛሬ ቀዝቃዛ ነው፣ ዛሬ ሙቅ ነው፣ ወይ ዛሬ ዝናብ ነው፣ ካፊያ ነው ምናምን ብለን እናወራለን። እሱ ጋር እንደዚህ ብሎ ነገር የለም። ካፊያም ይሁን ፀሐይ ጠራራ ፀሐይም ይሁን ምንም ያወጣትን ፕሮግራም ከመሸፈን ወደኋላ የለም። ከእኛ ጋር ሩጡ ነበረ እና ስለ አሸናፊነት ስለ ሀገር መውደድ የበለጠ ነው ደግሞ አርጎ ማሳየት ስሜታቸው እንደሱ ነው እና ትልቅ አክብሮትና ትልቅ የሀገር ፍቅር ትልቅ የአሸናፊነት ስሜት ነው የምታይባቸው ሁሌም ቢሆን ማለት ነው። የሚናገረው ነገር አለ። በረዶም ሀሩርም ይሁን ከማሸነፍ የሚገታኝ ማንም የለም ነው የሚለው እና ልበ ሙሉ ነው፣ ጠንካራ ነው፣ መንፈሱ በጣም ጠንካራ ነው። በዛ ላይ ደግሞ ሲያበረታታ ደግሞ በቃ በዚህን ጊዜ ሞራሌ ሌላ ነው የሚሆነው። ስለዚህ ሻምበል ምሩጽ የነበረው ለስራ ፍላጎት በጣም እኔ የ500ና የ800 ሯጭ ሁኜ ስለማመድ በዚህ ርቀት ውጤታማ እንደሆን አልፎ ተርፎ አገር ወክዬ እንድሰለፍ ኦሎምፒክ ነው የመጨረሻ ውድድር የሚባለው እስከ ኦሎምፒክ ድረስ እንድደርስ ያደረገኝ ምሩጽ ይፍጠር ነው። ባላቸው አቅም በሚያውቁት መጠን ይመክሩን ነበር፣ ያጋሩን ነበር፣ ልምዳቸውን ያጋሩን ነበር። እንዴት መስራት እንዳለብን፣ መብላት እንዳለብን፣ እንዴት ማረፍ እንዳለብን እና እንዴት ማሸነፍ እንዳለብን እንትን ኃይል ይሆኑ ነበር። ደግ ሰው ነው፣ ሩሩ ነው፣ ያለውን ከሰዎች ጋር ተካፍሎ የሚበላ ሰው ነው፣ ቁጡ ነው፣ ካልነካው የሚነካ ሰው አይደለም። ይሄ ደግሞ የማንም ኢትዮጵያዊ ነው፣ አትንኩኝ ባይነት። ከዛ ውጪ የስራ ሰው ነው፣ ሰው ሆኖ የኖረ ሰው ነው። ሰው መስሎ ሳይሆን ሰው ሆኖ የኖረ ሰው ነው። ንግስት ብሎ ነው የሚጠሩኝ። እንደውም በስሜም ጣቶኝ አቁም። በነገራችን ላይ ንግስት፣ የኢትዮጵያ ንግስት እና አላቅም እንደ ታናሽ እህታቸው ያዩ ነበር እና በጣም ሳሱልኝ ነበረ። ንግስት ነሽ አንቺ በስሜ እንኳን ጠርቶኝ አቁም እና እኔ ሁሉ ጊዜ ሻምበል ምሩጽ ተሳስቶ እንኳን ደራርቱ ብሎ አቁም ንግስት ብሎ ነው መጠረው። ንግስቲ ይሉኛል። ያንን አረሳም ሁሉ ጊዜም ቢሆን እና ማንንም ሲያዩ ስለ ልምምዱም ስለ ውድድሩም በርቱ ነው፣ ጠንክሩ፣ ታሸንፋላችሁ ነው። ኢትዮጵያ ሁሌም በቃ ባለድልናት ነው ምሩጽ። ባህሪው በጣም ጥሩ ነው። ስራው ያከብራል፣ ልጆች ይወዳል፣ ቤተሰቡ ያከብራል። የስራው ተጋል ነው። ስራው ተጋል ለሀገሩ ለማስጠራት ነው የሚጥረው።
እንዳለው ህልከኛ ነው እንዳለውም ደማ አሸንፎ ለዚህ በቅቷል። በዱዘልዶርፍ እና በሞንትሪያል ዓለም አትሌቲክስ ዋንጫ ውድድሩ ሊገባደድ 600 ሜትር ገደማ ሲቀረው አፈትልኩ መውጣት አስደማሚ አሯሯጭ ታሳይቷል። ይህም ምሩጽ ይፍጠር በወቅቱ በብዙዎች ዘንድ እንዲወደድና ያሸናፊነት ቅድመ ግምት እንዲያገኝ አስችሎታል። ምሩጽ በሩጫ ሶስቱንም ይጠቀማል። ዙሪን ይጠቀማል። ከርቭ ላይ እንዴት እንደምሮጥ ይጠቀማል። አጭራርስ ይጠቀማል። ይሄ ለሚመጡ አትሌቶች ወጣት አትሌቶች ይነገር ነበር ድሮ። ማርሽ ቀያሪው ይታወቃል። ያቃሉ እሱም ይቀይርበት ቦታ ይታወቃል። ለምሳሌ ከሱ ጋር አብሮ ይሩጡታል። መቶሎሳም እነ መሐመድ ከድር መውጫውን ያቁታል። ገባ ያን ይነግሩታል። ይነግሩታል። ከዛ በኋላ እንግዲህ አይደርሱበትም ማለት እድሜው ያለ 37 ድርሶ በ37 አመቱ ትራክ ላይ ከባድ ነው። ደብል መምታት እንደገና አምልጦ መውጣት ማለት ነውና ጥንካሬውን እድሜ የማይገድበው አየር አይገድበው ምሩጽ እና ህዝቡ በሱ ላይ እምነት ነበረው ያኔ እና እንደ ምሩጽ ነበር ሰዎች ሮጡ የነበሩት። አይታ እንደ ቀለንዲሳም እና ኃይሌ መጨረሻ ላይ የሚወጡት ያ የምሩጽ ስታይል ነው። ማንንም ማየት አይደለም አንድ ሰው ግን ማየት አለም አይደለ እሱም ያዩት እነሱ ብቻ አይደሉም። ገባ ኬንያም ማየቷል ሌሎችም ማየቷል። ከ300 ሜትር ከተነሳ የፈለገ ሰው ቢመጣ እሱን አይቀድመው። ግን እንዳሁኑ ፌስ ሜከር ቢኖር እንደዚህ የተፈረቀ ቢኖር ኖሮ የማይነቃነቅ ሪከርድ ይሰራ ነበር። 10025 ዙር ዞሮ 24ኛው ዙር ላይ 50 ቤት የሚገባ ሰው ነው እንግዲህ 53 54 ነው እንግዲህ የሚጨርሰው። የሰዎቹ ሯጮች እንደማን እንደሆኑ ደካማ ጎናቸው ምን እንደሆኑ እኔ ራሴ መሰለል አለብኝ እንጂ ሌላ ሊሰልልኝ ሌላ እንትን ሊያደርግልኝ አይችልም። እና በዚህ አይነት ውድድር ቀርባለሁ እዛ የተባለ ይሄዳለሁ። የራሴ ስልቲ አለኝ። እንዴት አድርጌ እንደምቀድሞ ራሴ ያውቃሉ። በማንኛውም ሩጫ ሊያልቅ 200 ሜትር ላይ ካገኘህ አለቀለን ይጨርሳል። በምንም ታሪክ እጁን አይሰጥም። እና ይሄ ኳሊቲ ነንጃ አላየውም እስካሁን ከሱ በኋላ አላየውም እንዲህ አይነት ሰው። ያ ሰው የኳላ ሆነ ያለ እንደ ደከመ መስለ ተሳልፈዋል። ተሳልፈዋል ማለ ደክማል ብሎ እሱ ይሄዳል። እሱ እንዴት እንደ ደከመ እኔ እንደገና ኳላ ሆኜ ይሄ ተከሻው እንዴት እንደሚሆን በዛ አጠናዋለሁ። እግሩ ይህን እንደዚህ በቃ ሲደበድብ ካየ ይሄ ዋጋ የለው ብዬ በቃ ይሄዳለሁ። የመጨረሻ ዞር እንደገና እንደምታውቀው የኢትዮጵያዊ ወኔ እንደምታውቀው በወኔ ነው የምንቀድማቸው። ምሩጽ በአምስት ወር አራት ቦታ ደብል መጥቷል። እዚህ የጦር ኃይሉ ውድድር ላይ ደብል መታ። ወደ አፍሪካን ጌምስ ላይ ደብል መታ። የዓለም ሻምፒዮን ላይ በነገራችን ላይ የዓለም ሻምፒዮን ላይ ኢትዮጵያ ወክሎ አረም ይገባ። አሁን ነው የዓለም ሻምፒዮን ሲባል ኢትዮጵያ የሚወክለው። ያኔ የዓለም ሻምፒዮን የሚሆን አህጉራት የሚወዳደሩት። ስለዚህ ከአፍሪካ ምሩጽ ነው የተመረጠው። ስለዚህ አፍሪካን ወክሎ ነው የሚገባው። ኢትዮጵያንም ይወክላል አፍሪካንም ይወክላል ማለት ነው። ያንን አሸነፈ። እንደገና ደግሞ ኦሎምፒክ ላይ አሸነፈና ያንን ስታየው በኢትዮጵያ ህን ያደረገ የለም። በአራት ውድድር በአንድ ጊዜ ደብል የመታ ማለት ነው። ምሩጽ ይፍጠር ብቻ ያስቀምጡት ታሪክ ለኛ ለጀነሬሽኑ ለትውልዱ አልፎ እስከዛሬ ድረስ ያ ነው። በተለይ ደግሞ እንግዲህ በወንዶቹ በኩልም ተጽዕኖ ያሳደሩት በ10000 እና በ5000 ማሸነፍ ይቻላል፣ ድርብ ወርቅም ማምጣት ይቻላል ብሎ ከሳቸው ተወሰደውና እንደውም እኮ የኛ እንደዚህ የመጨረሻ አጨራረስ እኮ ከሳቸው እኮ እንትን ያለው እኮ ነው። ጠብቀን እኮ የመጨረሻ አጨራረስ እንትን ቀይረን እንትናችንን ቀይረን የመጨረሻውን ዙር ኃይላችን ቆጥበን ጠብቀን ለአሸናፊነት የምንበቃው በተለይም ደግሞ ለሀገር ውድድር ላይ ከሳቸው የተወሰደ እኮ ነው። ከሳቸው የወሰድነው ነው እና ይሄም ደግሞ አንድ እሳቸው ቁጭ አድርጎ አስቀምጠው የሄዱት ነው። ምሩጽ ይፍጠር በ10000ና በ5000 ሜትር የድርብ ድል ባለቤት በመሆን በሀገሩም ይሁን በአፍሪካ ምድር የመጀመሪያው ሰው ነው። 10000ና 5000 የሚባለውን ውድድር
የፈረንጆች ውድድር ነው። ፈረንጆች ናቸው ተሰማለን እና ለምሳሌ ፊንላንዳዊ ላስቬሪን የተባለ በጣም የታወቀ ነበር በዚህ ርቀት በ10000ና በ5000 ከአፍሪካ ደግሞ ጋሙዲ የተባለ የቱኒዚያ ነበረ እንግሊዛዊም ነበረ ቤትፎርድ የሚባሉ 5000 ደግሞ ኬንያውያን ነበሩ ኬኖ የተባለ በጣም በአፍሪካ ውስጥ የታወቀ ኬኖ የተባለ ነበር እና ይህ 10000ና 5000 ርቀት ወደ ኢትዮጵያ የመጣው ለመጀመሪያ ጊዜ ምሩጽ ይፍጠር ነው አበበ ቢቅላ ለማራቶን ለነማሞ ወልደነን ውህብ ለነሌሎቹ ከፈተ ምሩጽ ደግሞ ለ5000ና ለ10000 በር ፈከፋች ነው ጥቁር ሰው ማራቶን ምሩጥ አይችልም አጭር ርቀት ብቻ ነው ራሽ የሚያርግ ራሽ 100 ሜትር ምናምን ነገር ነው እንጂ ማራቶን በካልኩሌሽን ነው የሚሰራው እና ለነጮች ተብሎ ነው ማራቶን የሚሮጥ አበበ ጥቁር ሆኖ በማሸነፉ ያንን ካልኩሌሽን አፈረሰ ምሩጽ ደግሞ ነጮችን ከትራክ ውድድር አስወጣቸው ስለ ሩጫ ሳላቅ እንግዲህ ስለ አበበ ቢቅላ ስለ ማሞ ወልዴና ስለ ሻምበል ምሩጽ ይፍጠር እንሰማ ነበር በርግጥ እንደ እንግዲህ ሩጫ ምን ይሁን የታሸንፉ ምን ይበሉ ባላቅም እሰማ ነበርና ከዛ በኋላ ወደ ስፖርቱ ከተቀላቀልን በኋላ በአካልም ሁለቱን አየናቸው ሻምበል ማሞ ወልዴና ሻምበል ምሩጽ ይፍጠርን በተለይ ደግሞ የሻምበል ምሩጽ ይፍጠር እዛ አካባቢ የኔ ፊልድ 5000 መስርሽም ስለሆነ እዛ አካባቢ ያለነው ሰዎች ማነቃቂያ ነበር ምሩጽ ይፍጠር የሀገሩ ሰንደቅ ዓላማ ከፍ ብሎ እንዲውለበለብና የሱም ስም በአትሌቲክስ ታሪክ በወርቃማ በር እንዲጻፍ ከማድረግ ውጪ በሀብት ልኬት የረባ ነገር አልነበረውም እኛ ያኔ የምንሮጠው ዋንጫ ይዘን ለመግባት ነው ገንዘብ የለም ውጪ ስትወጣ እንጂ $10 እንኳን አይደርስ በኋላ ነው $10 የደረሰው በጣም ትንሽ ነበር እና እንግዲህ ዓለም ሻምፒዮናን የሚያክል አሸንፈ ምንም ነገር ከሌለ ምንድን ነው እዚህ ስትገባ የምታገኘው ዋንጫ ተሸክመ ስትመጣ ትልልቅ ነው ሸን ሐላ ንጎየ ነውርና የፈን ባንዲራ እና ንጎየ ነውርና እኛ ስንሮጥ የነበረው ለባንዲራ ነበር በዚህ ዘመን ያሉ ሯጮች ግን ጊዜው ምቹ በመሆኑ ጥሩ ሀብት ማፍራት ይችላል እኛ ግን ከአበበ ቢቅላ ጀምሮ ስንሮጥ የነበረው ለባንዲራ ነበር አበበ ቢቅላ ጀምርከ በ5000 በ10000 የመጀመሪያው ሰው በኢትዮጵያ በትራክ ላይ አሸነፈ የመጀመሪያውም ጥቁር ነው በ5000 በ10000 አሸነፈ የኛ አትሌቶች መሬ ከፍተላቸው እሱ እንደ ትልቅ ሽልማት አድርጎ ይቆጥረው ደብረዘይት ገበሬዎቹ ጠርተውት እኛ ምንም ነገር የለንም ይሄን ተራራ ባንተ ሳይመናውል አንተ ደብረዘይት ያለ ተራራ ማለት በጣም ነው ደስ ያለው ካሁን እሱም የገበሬ ልጅ እንዲህ አይነት ሁሉ ነገር ነው ከህዝብ ሲያገኝ የነበረው እንጂ በገንዘብ ተቆጥሮ የተሰጠው ነገር አልነበረም ለሱ ማለት ነው ለሀገርና ለህዝብ ክብር ነበር የሚሮጠው ምንም ብር የለችም ምን እንደ ውጤታቸው ቢሆን ዛሬ እኮ እንምሩጽ የትነት ነበር እንኳን በነሱ ጊዜ አይደለም በእኛም ጊዜ ሁሉ ነገር ተሟልቶ አይደለም ይሮጥ ነው እነሱ ደግሞ ከኛ በጣም በባሰ ነገር ነው ይሮጡትና ከኛ በባሰ ምንም ሳይሟላላቸው ሮጦ ግን ከኛ በበለጠ ነው ውጤት ያመጡት ለሀገራቸው እንዳልኩ ደግሞ በዛን ጊዜ ለሀገር ፍቅር ለወገን ለባንዲራ ይሮጡ እንጂ የተጠቀሙት ነገር ከወይ ከሮጡበት ወይ ካለ መንግስት ያናክል ነሱ ካረጉ ተስተዋጽኦ በተለይ ቀደምቶቹ እስከኛ አድራስ እስከኛ እስክንመጣ አድራስ ማለት ይችላል የምገባቸውን ጥቅም አግኝቶ አይደለም ያለፉት ግን ደግሞ ለሀገሪቷ ያረጉት ታሪክ ከምገባ በላይ ነው ይወራደራሉ ያሸንፋሉ ይሸለማሉ የተሸለሙትን ገንዘብ ይዘዋቸው ለሄደው ኮሽ ነው የሚሰጡት ያ ኮሽ ደግሞ እዚህ መጣና ለመንግስት ገቢ ያደርጋል ያወራርዳል ላሲቪር የሚባል አትሌት ነበር የፊንላንድ ሁለት ጊዜ አሸነፈ እሱ ነው 5000 ለሶስተኛ ጊዜ ሊያሸንፍ ሲመጣ ነው እንግዲህ የሀገሪቱ ፕሬዚዳንት ባለበት መጥቶ እርግጠኛ እንደሚያሸንፉ ማለት ነው ምክንያቱም ሙኒክ ላይ አሸንፎታል ምሩጽ ደግሞ ሙኒክ ላይ ችግር ስለነበረበት ችግር ደርሶ ስለነበር ያንን በበቀል ይፈልጋል በ5000 በ10000 አሸነፈ ስለዚህ የሰውዬ ሲሰራበት ምሩጽን ጠራ አንድ ሰው ብቻ ነው አምጣ የተባለ ሲሰናበት በአገሪቱ ትልቅ ባል ተደርጎ ነው እና ምሩጽ ነው የመጣው እና ሲጠያየቁ ማለት ነው ያ ባንክ አለው ትልቅ ካምፓኒዎች አሉት ምን አለ ሲለው እኔም ባንክ አለኝ ይላል ያ አለኝ ይለው እኔም አለኝ ይላል ምንም የለውም ምሩጽ ምንድነው የሀገሩ ክብር እንዲነካ አልፈልግም ተሻው ጊዜ ቁርብ ገንዘብ ነው የሩ
በዛን ጊዜ ትንሽ ገንዘብ ይሰጥ ነበር። የተገኘውንም ገንዘብ እኛ ሳንሆን ለፌደሬሽኑ ነበር ይጣቀምበት የነበረው። እኛ ግን እናገኘ የነበረው በቀን 5 ዶላር ብቻ ነበር። አሸንፈን ስንገባ አበባ ብቻ ተሸክመን ነበር ወደ ቤታችን የምንገባው። አበባ ተሸክመን እናንመጽ ገዛና ስፖርት ኮሚሽን እሱ በሚወዳደርባቸው ቦታዎች በሙሉ ገንዘብ ያገኛል። ለምርጥ ግን አይሰጠው። እሱ ግን ምንድነው የሚሄደው የኢትዮጵያን ባንዲራ ለማውለብ ነው ስለ ገንዘቡ አልነበረ። በኋላ ጎርቶታል በእንዲህ አይነቱ ነገር ማለት ነውና እኔ ወደ መጨረሻ አካባቢ ማግኝቶ አልቆጨው እንደምን ያለ ነገር ማለት ነው። ዛሬ በርግጥ ያው በኑሮ መጠቀም ይፈልግ ነበር ግን ያንንም በማድረጉ እሱ በፍጹም አይቆጨው ነበር። እርግጥ ነው እንደ ልፋታቸው እንደ ወዛቸው ዛሬ ትልቅ አትሌቶች የተባሉት ያገኙትን ያገኙ ሰዎች አይደሉም። አብዛኛው ነው ሚሊተሪ ነው። ፌደራል ፖሊስ ነው፣ ማረማ ቤት ነው፣ ባንክ እንኳን ቅርብ ጊዜ ነው የተቋቋመው። እኛ ከእንትን ካልን በኋላ ነው የተቋቋመው። ስለዚህ የነበረው የት ነው? ማዕከላዊ እዝ፣ እዚህ አራተኛ ክፍለ ጦር፣ ያው ምድር ጦር ማለት ነው፣ አየር ኃይል፣ ምሩጽ አየር ኃይል ነበር። እነዚህ ነበሩ። ከዛ ውስጥ ነው ሰው የሚወጣው። ወታደር ውስጥ ስለነበሩ ካምፕ ውስጥ ሊኖሩ ይችላሉ፣ በካምፕ ውስጥ ምግብ ሊበሉ ይችላሉ። እንደው ጥሩ ህሊና ያለው አመራር ካለ ምናልባት ሽልማት ሊሰጣቸው ይችላል። አለበለዚያም ያስታውሳቸው እኮ የለም። እንደውም አጠፋችሁ ተብሎ እኮ ወደ ጦር ሜዳም የሄዱበት ጊዜ ነበር ወታደር ውስጥ ያሉት። ስለዚህ እነዚህ ሰዎች እኮ ያ ሁሉ ተቋቁመው እዚህ የደረሱ ሰዎች የሚመሰገኑ ናቸው። እንደዚህ ያሸነፈ ሰው በሌላው ዓለም ቢሆን ምን ያህል የኑሮ ሁኔታ ይቀየራል ማንም ሰው የሚያውቀው ነገር ነው። ግን በወቅቱ ደስተኛ ነው። ለሀገር ለባንዲራ የህዝብ ፍቅር ስላለ ጆሴ ሄርማን የሚባል የሆላንድ አትሌት ነበር። በ5x10 ሺህ ምሮጥ እና 6 ጊዜ አሸነፉ። ምሮጥ 6 ጊዜ አሸነፉ እና በሰባት ነው ካሸነፍከኝ አንተ ሀገር እጅ አትሌቶች አመጣለሁ። የአንተ አትሌቶች ማናጀር አልነበራቸው ምኛ አትሌቶች ማናጀር ምን እንደሆነም አያውቁም። በሰባተኛው ሲያሸንፈው በቃ እጅ ሰጥቻለሁ አትሌት ያለው እንደ ሀገር፣ ምክንያቱም ምሩጽም ብሎታል ከኔ የሚበልጡ አትሌቶች አሉ ብሎታል። ከዛ በኋላ እና ሀይሌም ሁሉ አትሌት ማናጀር አግኝቶ በጣም ሀብታም ሊሆን የቻለው በጆሴ ሄርማን በኩል ያንን እንደማያመጣው ምሩጽ እና ይሄን ምሩጽ በኢትዮጵያ አትሌቶች ተጠቃሚ እንዲሆኑ ትልቅ ነገር አድርጓል። ለሞስኮ ኦሎምፒክ ኢትዮጵያ ነው ክዬ እንዲሰለፍበት የተሰጠኝ ትጥቅ ነው እና አልሞስት ወደ 40 የተጠጋ ነው። ይሄ ከላይ የሚለበስ ቱታ ነው እና ይሄ አገር ወክለ የምትሰለፍበት ቱታ በዛን ሰዓት አገር የወክለ ሰው ብቻ ኢትዮጵያን ወክሎ አገር የተሰለፈና የተሰለፈ ሰው ብቻ ነው በዛን ጊዜ ይሄ ልብስ የሚለበሰው። ትሬኒንግ ስንወጣ አብረን ነው፣ አንድ ላይ ነው የምንሰራው። ውጭ ስንወጣ አገር አቆራጭ ስንሰራ አብረን ነው የምንሰራው። እዚህ ትራክ ስንሰራ አብረን ነው የምንሰራው። እኔ የሚለየው ለቴክኒኩ ቀን ብቻ ነው። የነበራቸው ፍቅርም አንዱ ለአንዱ የነበረው ፍቅር፣ አንድነት፣ ህብረት ከባድ ያላቸው የአገር ፍቅር የነበረው የእርስ በርስ ፍቅር እኔ እንጃ እኔ ቃላት ያጥረኛል። አንድ ምን ሆነ መሰለ አገር አቋራጭ ውድድር ነው ካናዳ መሰለኝ። ሽንት ቤት ይገባና መክፈት አልቻለበት እና በሩ ተዘጋ። ሩጫውን ጀምር እዛ ሆኖ ይላል እኮ ገንዘብ አያገኝበትም እኮ ምሩጽ በቃ ይላል። እነኛም በሩ ሰምረው ገብተው ያወጡት ማለት ነው። ስፖርት ዲሲፕሊን እና ፍቅር ነው። ፍቅር ከሌለ የምትናቆር ከሆነ እርስ በርስ ጥሩ አይደለም። ሲገናኙ የሚቀላለዱት የጫወቱት ፍቅራቸው መከባበሩ ሁሌም ነው ማስታውሰው። ይጠያየቃሉ እና ያው ወደ ውጭ ሄዶ ከተመለሰ በኋላ እንዲያውም መሐመድ ከድር ጋር ሻምበል መሐመድ ከድር ጋር ተመለስ እና ወደ ሀገር ይለው ነበረ እና ከነ ሻምበል ቶሎሳም፣ ሻምበል ሸቱቱራ፣ ሻምበል ዮሐንስ መሐመድ የራሳቸው የሚጠራሩበት እንትን አላቸው። የራሳቸው የሚሳሳቁበት ሰላም የሚባባሉበት እንትን አለ እና ፍቅራቸው እጅግ በጣም ያስቀናል። በጣም ደስ ይል ነበር። እነ መሐመድ ከድር፣ ዮሐንስ፣ እነ
ብዙዎች ናቸው የኔ ብየም ገልጸ ይለ ጓደኞቹም በጣም ይከባበራሉ ይመጣሉ ይጠይቁናል። ሁላችንም ወደ የክፍል እንድንመደብ ተደረገ። እኛ ስፖርት ኮሚሽን ነበርን እንሰራው። እኛም እኔ ለምሳሌ ውሃዋና ማምር ከደል ቼዝ ቼዝ ነጻፊ እኔ ውሃዋና ነጻፊ ሻምበል ሙርዝ ደግሞ ኤክስፐርት ተብሎ ተመደበ። ፍላጎቱ በሌለበት ቦታ ሲሄድ እሱም በጣም ከፋው። እዛም አይገባም ቢሮ በቃ እየተበሳጨ ነበር። ስሜቱ የተጎዳበት ጊዜ ማለት ሩጫ ካቆመ በኋላ ማለት ነው። ማሰልጠን እየፈለገ ማሰልጠን እንዳይችል ብዙ አሻጥር የተሰራበት ጊዜ ነው እና ከስፖርት ካቆመ በኋላ አገር ጥሎ እስከመሄድ ድረስ የደረሰበት ነው። ለኢትዮጵያውያኖች ስደተኝነት በጣም ከባድ ነው እንደሚመስለኝ እኔ እንኳን ስደተኛ ሆኜ አላየሁትም፣ ግን እንደሚመስለኝ ለኢትዮጵያውያኖች በጣም ከባድ ነው። እነሱም የከበደው ይመስለኛል። አገር የመሰለ የለም ይሮጭ ነኝ። ስንት ጅግኖች የሚያፈራ ሰው ነኝ። እንደዚህ አይነት ሰዎች አሰልጣኞች አትሌቶች በክብር መያዝ አለባቸው። በክብር ይሄ ካልተደረገ የሚመጣው በምን ይማር? የተማረውስ ወደ ውፊት ለውጣቱ ምን ይንገር? ሳይጠቀም ሀገር ጠቅሞ ለብዙ አትሌቶች መንገድ የከፈተ ለአትሌቶቻችንም በተለይ ለትራክ እኛ የምታውቀው በትራክ አይደለም ኢትዮጵያ የምታውቀው በትራክ ለዛ በር የከፈተ አትሌት ነውና ምሩጽም ማስተዋወስ መሰለኝ። ምናስተዋውሰው ደግሞ ለመጪው ትውልድ ብለን ስለዚህ አንድ ነገር ይደረግ ይገባል። ሰርቶ እሱ አላማው ጨርሶ አስረክበዋል። ግን በሚያርፍበት ደግሞ አንድ ሰው የጥሮታውን ያህል ደግሞ የሚሰራበት የሚያሰለጥንበት መረር ነበረበት። እሱ በሲባሳቂ እሰማለሁ። በሀብት ደረጃ ምንም የሚፈልገው ነገር የለም። ከክብር አኳያ ነው እሱ በጣም የሚሰማ የነበረው። ለሀገር የሰራ ለሀገር የለፋ ሰው ክብሩ ይሄ ነው ወይ? ስሜቱ እኔ ልገልጽልህ አልችልም። እሱም አያወራውም። ለምን? ከስሜት በላይ ስለሚሆን ዝም ነው የሚለው። የእሱን ስሜት እረዳዋለሁ፣ አውቀዋለሁ። ብዙዎችም ያውቁታል። አንድ ስራ ይዞ የባለውለታ ነው፣ የኢትዮጵያ ባለውለታ ነው፣ የአፍሪካ ባለውለታ ነው ተብሎ የተወሰነ የተመደበ ስራ አለመስጠቱ ብሱ ነው ማለት ነው። እንዲህ ነው የሚያንገበግበኝ። አለ ደሞዝ 5 ዓመት ሙሉ እስኪ ነገ ከነገ ወዲያ ይሻሻላሉ እያልኩ ነው። ይሄ በጣም የሚቆጨኝ በጣም ማለት ነው። እንደዚህ ነው ካናዳ ሄጅ ይህ ክብር እንትን ብሎ እየሰጡኝ የክብር ዜግነት በአትሌቲክስ ዘርፍ ሀገራቸውን ያስጠሩ ጀግኖችን በቋሚ ቅርሶች ማስተዋወስ ፋይዳው ብዙ ነው። ቅርሶቹም ከቱሪስት መስህብነታቸው ባለፈ ተተኪው ትውልድ ተመሳሳይ ታሪኮችን ለመስራት እንዲነሳሳ ያግዛሉ። አበበ ቢቂላን የሚያህል ጀግና ኢትዮጵያ ውስጥ የለም። አይደለም ኢትዮጵያ ውስጥ፣ አፍሪካ ውስጥ የለም። የጥቁር ሕዝቦች ኩራት የሆነ ሰው ነው አበበ ቢቂላ ማለት። ሐውልቱ ፈርሶ ስታይ በአሁኑ ሰዓት በጣም ያሳፍራል። አሁን በአትሌቲክስ ውስጥ ያሉ ሰዎች በፌዴሬሽን ውስጥ በስፖርቱ አልፎ የመጡ ናቸው። የአንድን አትሌት ጉዳት፣ ህመም፣ ሁሉን ነገር ያውቃሉ። እና እነዚህ ሰዎች ላለፉት ባለታሪኮች ከ20
መንገዱን ካላስተካከሉ ታሪካቸውን ካላስተካከሉ ለነሱ ደግሞ መጪው መቼስ ቀይ ምንጣፋ ያነጥፍላቸው። በጣም ያሳዝነኝ ነገር አለ። ሰው የሞተ ሲሄድ ታሪክ አይወራም እዚህ ሀገር። አበበ ቢቂላና ማሞ ወልዴ ዛሬ ሀውልታቸው የት ነው ያለው? አላቸው ሀውልት በኢትዮጵያ ውስጥ አላቸው? ሀውልታቸው ሲፈር አቤት ብሎ የተቆረቆረ ሰው አለ? ላለፉትም ስልቱም ክብር ይስጧቸው። ያገለገለ ሰው ዋጋው ያገኝ፣ ስም ያገኝ። ስም ሰው ይመታል፣ ስም ግን አይቀበርም። ስማቸው ከላይ እንዳለ እንዳልተቀበረ ሆኖ ስም ያገኙ። ላብ ቀርቶ ደም ነው ያንጠፈጠፉት ለሀገራቸው፣ ደክመዋል። ኢትዮጵያ በዚህ በስፖርት ውጤታማ ሆና ለመቀጠል ከተፈለገ የሰውን ውለታ መበላት የለበትም። በውለታው የሰው ውለታ ባይከፈል እንኳን ቢያንስ እንዳው ትኩረት ማግኘት አለበት። ምንም የተደረገለት ነገር የለም፣ በመንግስትም በህዝብም ከህዝብ አቀባበል ውጭ ምንም የተደረገለት ነገር። መንገድ የለም በስሙ፣ ትምህርት ቤት የለም በስሙ። ምክንያቱም እዛ ትምህርት ቤት የሚማር ሰው እኮ ይኮራል፣ እንደ ምሩጽ ሆናለሁ ይላል። እዛ ስቴድ የሚሮጥ ሰው እኮ እንደ ምሩጽ እንትን ያደርጋለሁ ይላል። አይደለም አንድም ትራክ እንኳን በሱ አልት። በነገራችን ላይ ይሄ ትራክ በሱ ነበር የተሰየመ። በኋላ ለምን እንደቀረ አላውቅም። በሚመረቅ ሰዓት በሱ ስም ይሁን ተብሎ ነበር፣ ግን ያው መንግስትም ለውጥ ሲመጣ በኋላም 83 ነው የተመረቀው ትራኩ ማለት ነው። ምንም አልነበረ የነበረችው ጃቼ ደብረዘይት ተራራ ብቻ ነች ያለችው፣ እና እሱም ገበሬዎች የሰየሙት ነው። ግን በመንግስት በኩል በስፖርት ኮሚሽን በኩል ኢቭን የምሩጽ ምክንያቱም እሱ ነው በ10 ሺና በ5 ሺ። ይሄ አሁን ለምሳሌ የትራክ ውድድር በሱ ነው መሰየም ያለበት። የምሩጽ ሻምፒዮና ተብሎ በአንዳንድ ጊዜ ከሌ ተብሎ ይሰየም ይለ የምሩጽ ሻምፒዮና ተብሎ የትራክ ውድድሮችን በሱ ቢሰየሙ ጥሩ ነው። ምክንያቱም ትናንትና ጀግኖች የነበሩትን ካላከበርናቸው ሌላ እኮ ጀግና ልንፈጥራቸው። አሰልጣኝ ሆኗል እኮ ምሩጽ። ፋይሉ ላይ ሄደ ብታይ ምሩጽ አሰልጣኝ ነው የሚል አታገኝ። ንጉሴ ሮባ አሰልጣኝ መሆኑን የሚያውቅ አለ? ዶክተር መሰሉ ግዛው አለ? የሞቱትን እኔ እየተወኩልህ ነው። እና ነገ እኛም ስናልፍ ታሪክ የሚያወራ የለም፣ አሁን ከእንግዲህ በኋላ ያለው። ስለዚህ ታሪክ መኖር አለበት። ታሪክ ነው ታሪክ ነው። አበበ ቢቂላ ቶኪዮ ላይ ሀውልት አለበት፣ አዲስ አበባ ላይ የለም። ሌሎች አትሌቶች ስማቸው አለ። እኔ የተማርኩበት ምስራቅ ጀርመን የመሩጽ ፎቶ አለ፣ እዚህ ሀገር የለም። አልፎ ተርፎ ጥሮታ መብትም ሁሉ እኮ አልነበረም እኮ። የጥሮታ መብትም እኮ ወደ መጨረሻ ሰዓት ነው። እሱንም እኔ ላይታች ብዬ ነው፣ እሱም ላይታች ብዬ እኔ አየር ኃይል ሁሉ በር ሁሉ አትገባም እስከ መባል ድረስ የተደረሰ ደረጃ እኮ ነው እሱ። ጥሮታ መጨረሻ ሰዓት ወደ መቻው ነው ጥሮታም የተከበረለት እንጂ ምንም በምንም ምሩጽ እድለኛ አይደለም ነው የምለው። እችን እንኳን አሁን ስቴዲየም በር 12 ቁጥሯን በር ምሩጽ መግቢያ በር ብትለው እኮ እኔ በምሩጽ መግቢያ በር ጠብቃለሁ። ሰው እኮ መጥቶ ከውጭም ቱሪስቶች እኮ ሊነሱ ይችላሉ። ይሄ ምሩጽ መግቢያ በር ነው ተብሎ ሀውልት ሊቆምለት ይችላል። ትልቅ ሀውልት እኮ እዚህ ትራክ ሊኮ አዲስ አበባ ስቴዲየም ወይም ደግሞ አትሌቲክስ ፌዴሬሽን በር ላይ ሊቆምለት ይገባል። ሰዎች እኮ ቱሪስቶች መጥቶ እኮ ከእሱ ጋር ከምስሉ ጋር እኮ ፎቶ መነሳ ይችላሉ። አ እነኚህ ጀግኖቻችን ካላከበርናቸው መቼም ቢሆን ትናረ። ምሩጽ ደግሞ በጣም የተለየ ሰው ነው። በአንድ ውድድር አሁን ጥሩነሽ ሁለቴ ስታገኝ፣ ቀነኒስ ሁለቴ ሲያገኝ እንደ ምሩጽ ሆኑ ተብሎ ነው። ምክንያቱም እነሱ ታርጌት አድርገው በአንድ እኮ ሊቀሩ ይችሉ ነበር ታውቃለህ። 10 ሺህን ብቻ አግኝተው እኮ ሊቀሩ ይችላሉ። አለ ግን ምሩጽ እንደ ምሩጽ እኛም ደብል እንምታ ብለው እኮ ራይ ምሩጽ ስለሰራ እኮ ነው ያን ነገር በመጀመሪያ ውድድር ላይ ነው ሞክሮ አለ። በመጀመሪያ ውድድር ላይ ያንን ነገር በማድረጉ እንደ ምሩጽ እንውላለን ተብሎ ነው። እነ ኃይሌ የተነሱት ምሩጽን አይተው ነው። እነ ቀነኒሳ ስታይሉን አይተው ነው። እና ምሩጽ ለብዙዎቻችን አርአያ ሆኖ ዛሬ ግን እሱ የምናስታውሱበት ነገር የለም። በስማቸው ያለው የአበበ ቢቂላ ስታዲየም አለ። ከዛ ውጭ ሌላ ነገር ያለ አይመስለኝም። እንግዲህ እንደምታወቀው ሻምበል ማሞ ወልዴም ሻምበል ምሩጽ ፍጠርም በስማቸው እስካሁን እንግዲህ ምንም ነገር ያለ አይመስለኝም። ምንም በሌለ ሰዓት ነበረ ለሀገራቸው ያንን ታላቅ ውጤት ያመጡትና አሁን እኮ እንደውም እኮ የድሮ እንጂ አሁን የአሁኑ ትውልድ እኮ አያውቋቸውም ልል እችላለሁ። ምክንያቱም እንደውም ሻምበል ምሩጽ ይፍጠር በስፖርቱ አካባቢ ስላልጠፉ ስማቸው ደግሞ እንደውም በዓለም ደረጃ ገኖ ስላለ ሁል ጊዜ 10 ሺ እና 5 ሺ በምሮጥበት ሰዓት የሻምበል ምሩጽ ስም ሳይነሳ ስለማያልፍ እንጂ ልረሳው ልችል ነበር። ስለሆነም አሁንም በሆኑ እንግዲህ ያው
ትላንትና ስለ አልተደረገም ቆይቷል አልፏል መባል ባይባልና በስማቸው ለጀግኖቻችን የሆነ ማስተዋሻ ብኖር ደስ ይለኛል። የሰባት ልጆች አባት የሆነው ሙሉጽ ይፍጠር ታሳሳ 13 ቀን 29 ዓመተ ምህረት ይቺን ዓለም እስከ ወዲያኛው ተሰናብቷል። ለብዙዎች መማሪያ ሆን ዘንድ ቶልን ያለፈው ታሪኩ ግን ሁሌም ሲታወስ ይኖራል። ክብር በየሙያቸው ሀገራቸውን ላስጠሩና እያስጠሩ ላሉ ጀግኖቻችን ይሁን።